አለኝ እኔም አለኝ በመንግስት ተጠብቄ ነው ያለሁት ወታደር እመጣለሁ መንግስት መሰራው ቤት ነው ያለሁት እመጣለሁ እንዳመጪ እመጣለሁ እንዳመጪ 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 ሰላም የቲክቶክ ቤተሰቦቼ አሁን ዛሬ አንድ ችግር አጋጥሞኝ ነው የመጣሁት እንግዲህ እኔ አባቴ ጋር ከተገናኘሁ ድፍን 18 አመት ሞላኝ አሁን ግን አባቴን ፈልገን አይተናል ብሎኝ የሚያቁት ሰዎች የቅርብ ሰዎች ስለዚህ መረጃ ሰጥተውኛል አባቴ እንደምታዩት በዚህ በመስሉ ላይ ያለው ሰውዬ ነው እና እኔ አባቴነትን ብቻ ነው የምፈልገው ምንም ነገር ካንተ ገንዘብም ሆነ ምንም ነገር አልፈልግም እባክህ አባይ መተህ ማታራሳት ላይቭ ላይ ስለምገባ ምላሹን እንድሰጠኝ ፈልጋለሁ ዲኤንኤ ተመርምሮልን ያባትነት ምላሹን ማግኘት ፈልጋለሁ ድሮ አንድ አገር እንደነበረና ማሲንቋዟሪ እንደነበረ ታውቃለህ እና ይሄ ነገር ለኔ ደግሞ አሳሳቢ ነው ካላባት ማደጉ ክፉ ነው እና ባካችሁን አባት ያላችሁ ትረዱኛላችሁ ብዬ አስባለሁ አባቴ ጋር ገናኝ ሞጣ አባትነትን እየጠበቅኩ ገኛለሁ አመሰግናለሁ هلا عبود هلا عبود هلا يا ساتر يا ساتر يدرس اجيك بتعام لمي ودي لما فكري بلبونا وسط اللي تكمتك وبجماتي بكل جبت بهبر سرسر ليلة سميت وسط لمي تكتن በሚያረጎ ፍቅር ውስጥ ታውሬ የኑሮ ውድነት እንኳን እንዳይታወቀኝ አርቄ ጥምዝምዝ ላደረከኝ ፍቅሬ የኔ ማር የኔ ወተት እንዴት ነህ እንዴት ነህ በኔ መፈቀር እንዴት ይዞሃል ብየላሽ ቋልጥ የመጣው መሰለ አንተ አላቂም ልክልክልን ገሪ ማታ ታይተሃላሎ ከኛ ሰበር ሲትዮጋ እንዴት አርጌ ነው ስን ነገር ማምነው ሌላ ይዣለሁ አልፈልግም ንቆብን ሰላም ነው ቀበሩኝ እስቲ በፈጣሪስ ምንድነው የምታወራው ዝም ብላችሁ ቀበሩ እንዴት ነው ሳትሞት መንቀብረ አይቻልም እንደዚህ አረ ዝም ብላችሁ አችሉ አይቻልም እንደዚህ ያማል እንዴ ጤነኛ አይደለህም እንዴ አረ ነኝ እስኪ ነኝ አይደለ ይሄው ያማል ጤነኛ እኮ አይደለም እስኪ ያልከ አይደለም ምዲድ ሂድ አንተ ወስተኛ ነህ ቤተሰብ ይላህም ሂድ ይጥፋ ሂድ እዛ ወዘይ ፈጣሪ ሆይ እቺን ብቻ አርዳኝ በቃ 50 ሚሊዮን ብር ጫለታለችብኝ እቺን ከረዳኝ ወደ አምላኪ ነው መለሰው ፈጣሪ እንደው ለኔ የምትሆን 1500 ዶላር ታጣለ እንደው የቤት ኪራይ የምከፍልባት ፈጣሪ እንደው 1500 ዶላር ፈጣሪ ምን ችግራል አታ ለ1500 ብር በላይ 50 ሚሊዮን ብር ጫለታ ወረፋ ታጫናንቃለ ምን አርግ ነው የምትለኝ በለው ረዛ ወረፋ ታጫናንቅ ምን አይነቱ ነው በእናታ Jesus. I will tell you that money stop nonsense. ምን አይነቱ ነው? እና አምላክ ይሁን ገብርኤል አባቴ። ደግሞ ለምን እንደምጸልየው? አረ ቦሳው ላንተ ነው ላንተ። ሰላም ነው? ገና መርፌ እንድትወጋኝ ነበር። እ? መርፌ? እንዴት? ለምን? ዝም ብለው ገኝ ዝም ብለ። ያኪን ቤት ማዘዣ አለ ይወጋሚል? ጤነኛ ነኝ እኔ። እና ለምን እንደምወጋ? ዝም ብሎ ጋኝ እንደዚህ ስለ ምናምን እዚህ ጋር ልካም መስለኝ እስኪ አይ ለኛኛ ለከ አይደለ ትንሽ ችግር አለብህ አትሙት አይደለ ወጋ ተጠበቀውን ሳልጠራው በርጋ ተጠብቀኛለ በርጋው ጋሃል ምን ቂጠህ ነው ጋሃል ይት ተወሱ ሰምኛል ይልታ ውጣውጣ ጭልስ ካውና ኩፎን እንዴ ደንሽ ማይ ዳንሽ ሰላም ነና ትላንትና እኮ ትንሽ ተደባብረን ስለነበር ያው ትንሽ ቼክ ላድርግሽ ብዬ ነው ሰው አላኮረፍሽም ዳንሽ ሁሉ ነገር ሰላም ነው አልተጣላም እርግጠኛ ነሽ ሁሉ ነገር ሰላም ነው አልደበረሽም ጨረስክ አዎ ጨርሻለሁ የሚዳያ ደፋር አታፍረም ደሞ ተደውላለ የሰላም ፖስት ላይ ሄደ ላይክ ኮሜንት አምሮብሻል ለምን አታገባትም ሄደ አግባትና ወለዱ ተገቡና ወለዱ ታ
ጋር ሁለት ሳምንት ታገስ? አልታገስም። ለምን? ከለቀቃችሁ ዛሬ ልቀቁኝ አለ በለዚያ አመልጣለሁ። በቃ ራሴን ሳኒው ስለ ምን ታረግ ነው የገባውሽ? ቆይ አንተ እስር ቤት እንደለመኩት ነው። እኔ ስራዬን እየሰራሁኝ ነበር። መንገሌ ባንክ አካውንት እያስከፈኳቸው፣ እሺ የሆነ ልጃቸው አባቴ ባንክ አካውንት ከፍትልኝ ምናምን እትት ምናምን እያልኩትኝ፣ ሄሬ አንተ ብለህ ወዝጃ አንገቱ። ከዛ በኋላ ፖሊስ ይዞኝ እዚህ አላውቅም። እንደዚህ ነው በላቸው። ይሄ እግርም ታስሯል እኮ። ይዘውጣ በላቸው፣ ልብስን ይዘውጣ፣ ጊዜ ደርሷል። አይ በላቸው በላቸው፣ ይሄ አስተረጋጋ። አንተ ብረው ቢሉ አስገባው። ልጅ ተረጋጋ። ንቅሳቱ የተደሻውን ቆይ ንቅሳት ወረደ እዚህ ጋር ነው ዳሳየ። ተው ተረጋጋ በእናትህ ተው። ያማል እንዴ አንተ? ቆይ እንዴ ምንድነው የምትለው? 200 ሺህ ገባ አይደለ? 200 ሺህ ፎሎወር ሰው አስበዋል። ግን 200 ሺህ ተከታዮችን አካውንት ባስከፍታቸው በለው አባቴ ሙት ይለያል እኮ። ሌላ ታሪክ እኮ ማለት እኮ ሪመቸ 300 ሺህ ገባል ፎሎ ያርጉኝ ያርጓል። ከዛ 300 ሺህ ማስከፍቼ ጀርድ እሰራለሁ፣ ማናጀር መሆናለሁ። እንደተመኙት አልቀርም እሆናለሁ። እግርም ታስሮ እንደዚህ ጅም እ ሳምሶን ያንተም ተራ ደርሷል። ልብሱን ውሰድ። ሳምሶን ነኝ። አታማል እንዴ? ሳምሶን ነኝ። አንተ አስገባው ልጅ። ሰላም ታኩር እናትህ አለች ነኝ? አለች እናቴ። ስትልሽ አንድ እንጀራና ወጥ ካለ ትንሽ ላኪልኝ፣ ነገ ይዤልሽ እመጣለሁ። ወጥ? አዎ። እናንተ ግን አይደብራችሁም? ምን ምን ኢትዮጵያዊነት እኮ መልካምነት ብዬ ነው። አይደለም መልካምነት፣ ሌላ ነገር ነው። ፋዘር ባለፈው ሱሪ ወሰደ ከባት አ እናትህ የድር ብር የቅሬ ብር አይቀራት፣ ቀሚስ ምናምን ሁላ መውሰድ ጀምራለች። አሁን ደግሞ ወጥታ ወይ ግቡ፣ ኑ ግቡና አብረን እንኑር። ኑ ግቡ፣ ሂድ በቃ ቃህን ሰብስበናና ኑ ግቡ። ኢትዮጵያዊ መልካምነት እኮ ብዬ ነው። ይህ መልካምነት ይላል እንዲ ዞሮ ግጥም ዞሮ ግጥም ምን ትደባቃለች? ቅሌታም ውጪ ፊትሽን። ፊቷ ለውጣት። አንተ ነህ ቅሌታም?